ሰላም ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች። ይህ ዘወትር በየቀኑ ከኬብሮን ኢንተርናሽናል አፖስትሊክ ሚኒስትሪ ስቶክሆልም በሐዋርያ ሐነሽም የሚተላለፍ የሚያነቃቃ የሚያበረታታ እንዲሁም ደግሞ የሚያስተምር የእግዚአብሔር ቃል ነው። ይህንን የእግዚአብሔር ቃል ሰምታችሁ እንደምትባረኩ እምነት አለን። እግዚአብሔር አብዝቶ ይባርካችሁ። ትምህርቱን አብረን እንከታተል። ሰላም ለእናንተ ይሁን የእግዚአብሔር ሕዝብ። በኢየሱስ ክርስቶስ ስም ዛሬ የምንካፈለው የእግዚአብሔር ሐሳብ ጸጋ ለኃጢአት ይገፋፋል ወይ የሚል እናያለን። መነሻችን የሚሆነው ቲቶስ 2ኛ ምዕራፍ ቁጥር 11 ነው። እንደዚህ ይላል፣ የእግዚአብሔር ጸጋ ተገልጧልና መዳን ደግሞ ለሁሉ ሰው አምጥቷል። ለሰው ዘር ሁሉ ማለት ነው መዳን ያመጣው የእግዚአብሔር ጸጋ ተብሎ ይጠራል። በጣም ማስተዋወስ ያለብን ደግሞ በጥናት ማየት ያለብን ነገር በዚህ ባለንበት ዘመን ጸጋ ሲነሳ ኃጢአት መነሳቱ ነው። ደስ የሚለኝ ነገር ግን ዘመኑ አሁን ብቻ ሳይሆን ባለፉ ዘመናትምና በሐዋርያ ጳውሎስ ዘመን እንዲሁ የሐዋርያት ዘመን ደግሞ ተቀላላ ጸጋ ሲነሳ ኃጢአት ይነሳ ነበር። እንዲያውም መጽሐፍ ቅዱስ እንደሚነግረን ሐዋርያ ጳውሎስ በአራት ቦታ አስቀምጦታል። ጸጋ ሲያነሳ አራት ጊዜ ኃጢአት ያደፋፈርኩ ነው ነኝ ወይ? ወይ ኃጢአት የሚያደፋፍር ሰው ግን አይደለሁም። በተለይ በአንድ ስፍራ እኔ አለው የኃጢአት የሚያደርግ የኃጢአት ባሪያ መሆን ነው ማቀው ካለ በኋላ በተለይ በሮሜ ምን ነው ያለው? አምስተኛ ምዕራፍ አካባቢ አንዳንዶች ሐዋርያ ጳውሎስ መልካም ነገር እንዲሆንልህ ክፉ ነገር ማድረግ ትችላለህ ይላል ብሎ ያስተምራል እንዳሉት እንደሱ አይደለሁም ይል ነበር። በጣም ከባድ በጣም ከባድ አስከፍተው ለሐዋርያ ጳውሎስ ማለት ነው ገፍተው ሐሰተኛ አስተማሪ ነው ብሎ መጨረሻ ምን አሉ? እንዲያው ኃጢአት ላይሰንስ ይሰጣል፣ መልካም ነገር እንዲሆን እንደፍላጎት ይሄድ ይላል ብሎ ስሙ እንደዚህ ያጠቆሩት። ለካ በዛ ዘመን የነበረው ሊንክ የሆነ አሁን ባለንበት ዘመን አሁንም ጸጋ ሲያነሳ አንድ ሰው ኃጢአት ያደፋፍራል ብለው ይናገራሉ። ብለው የሚናገሩ በጸጋ መኖራቸው ደግሞ ይገርመኛል። አያያያያ እንደሱ ብለው የሚናገሩ በጸጋ መኖራቸው ይገርመኛል። ስለዚህ የእግዚአብሔር ጸጋ በመሰረቱ ከኃጢአት ጋር ኮኔክሽን የለውም። የእግዚአብሔር ጸጋ ምን ነው የሚያደርገው? ቲቶስ 2:11 የእግዚአብሔር ጸጋ መዳን ያመጣል አለ። የእግዚአብሔር ጸጋ በሕይወታችን ያመጣው መዳን ነው። መዳን የሚለው ቃል SOZO ሶዞ ከሚል ከግሪክ ቃል የወጣ ነው። ይህ ማለት የእግዚአብሔር ጸጋ በሕይወታችን ነፃ ማውጣት አመጣ። ከኃጢአት ከርግማን ነፃ ማውጣት አመጣ። ከበሽታ ነፃ ማውጣት አመጣ። መዳን ከሚያስፈልገው እያንዳንዱ ፕሬዘንት ቴንስ ሲሆን ፓስት ቴንስ ፊቸር በሕይወታችን የሚያጋጥመው መዳን አመጣ። ያመጣው ማን ነው? የእግዚአብሔር ጸጋ። ሃሌሉያ። ይህ ብቻ አይደለም። የእግዚአብሔር ጸጋ 12:13 ቁጥር ወረድ ብላችሁ ካያችሁት እሱ ያ ጸጋ በዚች ባለንበት ግዕዙ ዓለም አካላው ዓለም የኢየሱስ ክርስቶስ አዳናችን መምጣት እየተጠባበቀን ባለነው ጊዜ በጽድቅና እግዚአብሔርን በመፍራት ነው ከክፉ ዓለም ደግሞ ተለይተን በጥንቃቄ እንድንኖር ያስተምረናል። ሚገርም ነው። ጸጋ ለካ እንደሚሉት አይደለም። ጸጋ ለካ እንደሚመስላቸው አይደለም። ጸጋ ለካ ክሪስታይዝ እንደሚያርጉት አይደለም። ጸጋ ለካ እንደሚፈሩ ሰዎች አይደለም። ጸጋ የሚያስተምረው ፈሪሃ እግዚአብሔር ነው። ጸጋ ሰው በተማረ ቁጥር ስለ ጸጋ ባወቀ መጠን ስለ ጸጋ በተገለጠለት መጠን እግዚአብሔር በመፍራት ይመላለሳል፣ በቅድስና ይመላለሳል፣ በጽድቅ ይመላለሳል እያለ ነው። ስለ ጸጋ እንደሚሉት የኃጢአት ላይሰንስ አይደለም። በእርግጥ መጽሐፍ ይሁዳ 1 ቁጥር 9 የእግዚአብሔር ጸጋ ወደ ኃጢአት ለወጡት የሚል ጽሑፍ አለ። በዘመኑ የነበሩ ሰዎች ማለት ነው ይሁዳ ላይ እንደሱ ለነበሩ ይሁዳ የጌታችን የኢየሱስ ክርስቶስ ወንድም አስቀምጦታል። ጸጋ ግን እነሱ የሚሉት ጸጋ አይደለም። ዛሬ አንድ ነገር ምላችሁ፣ ጸጋ ብሎ የሚሰብክና የሚያስተምርና ጸጋ ይደግፈኛል ያቆመኛል ብሎ የሚያምን ሰው በእርግጥ ልነግራችሁ በኃጢአት አይኖርም። ኃጢአት አያደርግም አይደለም፣ ምክንያቱ እየሰማኸኝ ያለክ ሰባኪ ልትሆን እንችላለን፣ ፓስተር ሐዋርያቱ እንችላለን፣ ነቢ፣ ማንኛውም ሰው ይሄ ድምፅ እየሰማ ያለ በብዙ ድካም እያለፍክ እንዳለክ አንተ ራስክ ህልና እግዚአብሔር ደግሞ ያውቃል። ምንም መሸወድ አይቻልም። ግን እምለው ያለው ግን በኃጢአት መኖር አይችልም። ናቱ ያ ጸጋ ጽድቅ በጽድቅ እንዴት መኖር እንደሚችል ያስተምረዋል።
ሌላ ጽድቅ በሕይወታችን ኃጢአት ይገፋፋል ለኃጢአት ይገፋል እንደሚል ሳይሆን ዋቲኮል ጸጋ በሕይወታችን የሚያደርጋቸው ነገሮች እግዚአብሔር ተባረከ ይሁን ከኃጢአት በላይ እንድንመላለስ ያደርገናል። ሮሜ 6ኛ ምዕራፍ 15 እና 16 ሐዋርያ ጳውሎስ ማንኛውም ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው አለ። ይህ ያለው ሐዋርያ ጴጥሮስም ጨምሮ ተናግሯል ደስ ብሎ። ነገር ግን አለ እግዚአብሔር የተባረከ ይሁን ሃሌሉያ እኛ ከኃጢአት በላይ ነን፣ ምክንያቱም በላይ ላያችን ጸጋ ነው ያለ፣ ታችን ደግሞ በታችን ህግ ነው ያለ፣ የተፈጸመ ስራ የተጨረሰ ነገር ነው አለ። ስለዚህ እኛ ከኃጢአት በታች እንጂ ከህግ በታች አይደለንም። ምን ማለት ይሆን ይሄ? አያችሁ፣ ከኃጢአት በታች እንጂ ከጸጋ በታች እንጂ ከህግ በታች አይደለንም ካለ በኋላ ስለዚህ ኃጢአት አያሸንፈንም። አሃ፣ ከጸጋ በታች መሆን ኃጢአት እንዳያሸንፍ ያደርጋል፣ ከህግ በታች መሆን ደግሞ ኃጢአት እንዲያሸንፍ ያደርጋል። ሪል እውነት ነው። ሮሜ 3:20 ምን ነው የሚለው? ህግ የመጣው ኃጢአት እንዲያስታውቃችሁ ነው አለ። አንደኛ ቆሮንቶስ 15ኛው ምዕራፍ 57 ህግ ለኃጢአት ጠንቅ ሆነበት ያነሳሳዋል ነው ያለ። አታድርግ፣ አድርግ፣ አትዘሙ፣ አትስረቅ በሙሉ 6 ሞተ። ከ6 ሞተ በላይ ህጎች ወዴት ያመራሃል? ማድረግ ስለማትችላቸው ወደ ኃጢአት ያመራሃል። ሰይጣንም ቆሎሴ 2:14 እና 15 ሰይጣንም ይው ሊጨፈጭፍ ከፈለገ በኋላ ለሰው ልጅ የተጠቀመበት ሪዝን በህግ ምክንያት የጨፈጨፈን የደበደበን ነው ህግ ነው የሚጠቀመው። ጸጋ ግን ጸጋ በጽድቅ እንድትኖር ያደርጋል። በእግዚአብሔር ፈሪሃ እንድትኖር ያደርጋል። ጸጋ ችሎታ ይሰጣል። ጸጋ ኃይል ይሰጣል። ጸጋ ማለት እኮ የእግዚአብሔር ፍቅርና ምሕረት ማለት ነው። ብትሳሳት አይዞ ብሎ በጽድቅ ኖር ያደርጋል። ጸጋ መንገድ ሲጠፋ መንገድ ይሆንልሃል። ጸጋ የውል የሆነ ነገር ሲጎድል ይሆንልሃል ይመጣባል። ጸጋ ማለት ሁሉም በሁሉ ሊሆንብ የምችል የሚያነሳ ለእግዚአብሔር እንድትኖር የሚያደርገ ጸጋ ነው። ለዚህ መስለኛ ለሐዋርያ ጳውሎስ እየነርኩት ያለው ይሄው በጸጋው ነው አለ። የዳንኩት ብቻ ሳይሆን መከራ ማልፍበት ብቻ ሳይሆን እየነርኩት ያለው ሶስት ነገር ላማላከታችሁ። ቁጥር 1 የዳንነው በጸጋ ነው። ኤፌሶን 2:8 እና 9 እንዲህ ይላል፣ በጸጋ በእምነት ድናችኋል። በጸጋ ስላችሁ ጸጋውን በማመን ማለት ነው። ሁለተኛው መከራ ሲመጣብን ሰብረን ምንወጣው ይሄ ጸጋ ስለበዛልን ነው። ፊልጵስዩስ 1:29 እንድትድኑ ብቻ ሳይሆን ከመከራም እንዲያወጣችሁ መጣዋል። ሶስተኛው መኖሪያ አሮ ራስ ጳውሎስ እየኖርኩት ያለው በጸጋ ነው። እንዴ ለምን ጸጋ ተቃወማለህ? በምን እየኖርክ ነህ? በምን ነው እየኖርክ ያለው? አንድ ጊዜ አንድ ፓስተር አንድ እህት ኦፊስ መጣለችው። አንተ ፓስተር መሆን አትችልም አለችው። You are right አለ። ትክክል። ደነገጠችና እንዴ አትችልም እኮ ነው ያልኩ። አዎ አልችልም። ታዲያ እንዴት ሆንክ? በጸጋው። አያችሁ፣ የእግዚአብሔር ህዝብ ማንኛውም እየሰማኸኝ ያለውን ተናጋሪ ሙሉ ሰሚ እየኖርን ያለን በጸጋ ነው። ህዝቡን ንቀቆት በጸጋ እንዲኖር ጸጋ እንዲያምን በጸጋ የተደገፈ ሰው አያችሁ በጽድቅ በቅድስና ይኖራል። ሁለት አይነት አማኞች ቼክ እንዴት አድርጎ ለቅቄ በዚህ ጨርሳለሁ። ይውላችሁ በቤተ ክርስቲያን ሳይድ ዙሩና ህግ የሚያተኩሩ ሰዎች ተጠንቀቁ፣ ተቀደሱ እንደሚለው መጽሐፍ ብለው የሙሴን ህግ ይደርድረው ደርድረው የሚሉትና በጸጋ ነው የዳነው በጸጋ ነው የምንኖረው ይደግፈናል የሚሉ ሰዎች ህይወታቸው ወጣ ብላችሁ ቤታቸው፣ ትዳራቸው፣ ልጆቻቸው ገባ ብላችሁ እዩትና ስለ የተኛው እውነት እየተናገርኩ እንዳለው ይገባሃል። ተባረክ። እኔም ምለው በል አባት ሆይ አመሰግናለሁ፣ ክብር ሁሉ ለአንተ ይሁን። አምናለሁ፣ ጉልበት የለኝም፣ ኃይል የለኝም። በጸጋህ ኖራለሁ፣ በጸጋ እገባለሁ፣ በጸጋ እወጣለሁ፣ ለጸጋህ ክብር ይሰጣለሁ። ክብር ላንተ ይሁን። አሁን ከገባሁበት ውድቀትና ድካም በጸጋ እነሳለሁ። ከጠፋብኝ መንገድ በጸጋ ምሬት አገኛለሁ። ከገባሁበት ማንኛውም ውጅንብር በጸጋ እወጣለሁ። ጸጋህ ለኔ ሁሉ ነው። ተባረክ። ኢየሱስ በነበረን የትምህርት ክፍለ ጊዜ እንደተባረካችሁ እርግጠኞች ነን። በተጨማሪ በሐዋርያ ሕነሽም የተጻፉ መንፈሳዊ መጽሐፍት ሆነ መጽሔት በድምፅ የተቀረጹ ትምህርቶችና ሲዲዎችን ለማግኘት በስክሪኑ ላይ ያለውን ቴሌፎን በመጠቀም ያግኙ። ሙሉ አገልግሎት እንሰጥዎታለን። በተጨማሪ ትምህርቱ በየቀኑና በየሰዓቱ እንዲደርሶት ሰብስክራይብ የሚለውን ምልክት ይጫኑ። በሚቀጥለው በሌላ ትምህርት እስክንገናኝ ደህና ሁኑ። እናንተ የተባረካችሁ ናችሁ።